ከአባሪዎቹ ጋር በመሆን የማታለል ወንጀል ፈጽሞ በሌለበት በጽኑ ስራት እንዲቀጣ ውሳኔ የተላለፈበት ተከሳሽ ተያዘ ዋና ሳጅን ተጨማሪ አለው ተከሳሽ ኤርሚያ ሳለሙ ውሳኔ የተላልፎባቸው አሁን ላይ በማረሚያ ቤት ከሚገኙ ናትናኤል ቢሻውና ዳዊት አስራት ከተባሉ ተከሳሾች ጋር በመሆን የትራንስፖርት አገልግሎት ፈላጊ መስለው መኪና ውስጥ ከገቡ በኋላ የአሽከርካሪውን ሞባይል አታለው ይዘው ለማምለጥ ሲሞክሩ በፖሊስ አባላት እጅ ከፈንጅ መያዛቸውን በኮልፍ የቀራኔው ክፍለ ከተማ ፖሊስ መምሪያ የአውጉስት አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አክሊሉ በላቸው ተናግረዋል መነሻው ከጀሞ ሚካኤል ወደ ተዘና ሆስፒታል አድርሰን በማለት ተዘና ሆስፒታል አካባቢ ሲደርሱ የእነሱ መኖሪያ ቤት ያልሆነውን ቤት በር ጠቁሞ በማሳየት ለህቴ ልደውልና ገንዘብ ላስመጣ በማለት እንዲሁም ደግሞ ሌላ ቦታ ተወስደናለ በተጨማሪነት ሌላ ቦታ ተወስደናለ በማለት ስልኩን አግባብተው ይቀበሉታል ከአሽከርካሪው ወይም ከግል ተበዳይ ስልኩን አግባብተው ከተቀበሉት በኋላ ምንድን ያደረጉት መጀመሪያም የመረጡት ቦታ ለማምለጥ ምቹና ሰዋራ ቦታ ስለሆነ ሮጠው ለማምለጥ ሙከራ ያደርጋሉ ሮጠ ለማምለጥ ሙከራ በሚያደርጉበት ጊዜ የፖሊስ አባሎች በአካባቢው በአቅራቢያው ስለነበሩና ክትትል ቁጥጥር የሚያደርጉበት ቦታ ስለነበረ በፖሊስ አባሎች ተይዘዋል ማለት የተከሳሾቹን ጉዳይ የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የወንጀል ችሎት ሦስቱም ተከሳሾች እያንዳንዳቸው በሁለት ዓመት ከሶስት ወር ጽኑ ስርዓትና በአንድ ሽብር የገንዘብ መቀጮ እንዲቀጡ ውሳኔ አስተላልፎባቸዋል ፍርድ ቤቱ በሌለበት የወሰነበትን ተከሳሽ ኤርሚያስ አለሙን ፖሊስ አፈላልጎ እንዲይዝ በሰጠው ትእዛዝ መሰረት ከብዙ ጥረት በኋላ እንደተያዘና በቁጥጥር ስር በዋለበት ወቅትም የአደንዛዥ እጽ ይዞ መገኘቱን ምክትል ኢንስፔክተር አክሊሉ ገልጸዋል ተከሳሽ ኤርሚያስ አለሙ በሌለበት የቅጣት ውሳኔ ተላልፎበታል አሁንም በድጋሚ በሚያዝበት ጊዜ አደንዛዥጽ ይዞ ነው የተገኘው አደንዛዥጽ ለማዘዋወር ወይም ለመጠቀም ይዞ ነው የተገኘው ስለዚህ አሁንም በድጋሚ ምርመራ አጣርተን ለሚመለከተው የፍትህ አካል በማቅረብ ላይ ነን በመጀመሪያው ቀደም ሲል በተከሰሰበት የከባድ ማታለል ወንጀል በከፍተኛ ፍርድ ቤት በአርቲዲ በሁለተኛ የአርቲዲ ወንጀል ችሎት የተላለፈውን ቅጣትም ለማስፈጸም ተከሳሹን ወደ ማርሚያ ቤት ልከናል አሁን በፈጸመው ወንጀልም በቂ ማስረጃ የማሰባሰብ ስራ ተሰርቶ በተከሳሹ ላይ ክስ የማቅረብ ስራ በመስራት ላይ ነን ምክትል ኢንስፔክተር አክሊሉ አክለውም ወንጀል ፈጻሚዎች ለጊዜው ከአካባቢው ቢሰወሩም ከህግ እንደሚያመልጡና የህግ የበላይነትን ለማረጋገጥ ማህበረሰቡ ምስክር ከመሆን ጀምሮ ትብብሩን አጠናክሮ መቀጠል እንደሚገባው መልእክት አስተላልፈዋል